ኢንሳ ሳይበር የተሰጠ ማዕከል የተለያዩ ተሰጠ ያላቸውን ታዳጊዎችና ወጣቶች በማበረታታትና አስፈላጊውን እገዛ በማድረግ የሳይንስና የፈጠራ ስራዎች እንዲሰሩ የሚያደርግ ተቋም ነው። ታዳጊዎች ተቋሙ ባደረገላቸው እገዛም ለማህበረሰብ ጠቃሚና ለኑሮ አጋዥ የሆኑ የፈጠራ ስራዎችን ይዘው በሳይንስ ሙዚየም ተገኝተዋል። እኔ የሰራሁት የቤል ሲስተም ነው። ትምህርት ቤቶች ላይ በብዛት ደውል ሲደወል አስተማሪ እየሄደ ወይ ደግሞ የሆነ ሰው እየሄደ ነው ደውሎቹ የሚደውለው እና በስልካችን ብቻ አላርም ሴት እንደምናደርገው ሙሉ ሰዓቶቹን ሴት አድርገን ሁልጊዜ እነዛ ታይሞች ሲደርሱ ደውሉን እንዲደውል ማለት ነው። ምንም አይነት ኢንተርኔት አክሰስ አይጠቀምም። ከዛ በተጨማሪ አንድሮይድ፣ አይፎን፣ ፒሲ በፈለግነው ዲቫይስ መጠቀም እንችላለን። ለድርጅቶችም ደግሞ መጠቀም ይችላሉ። ይህን ዲቫይስ ለመኖሪያ ቤትም መጠቀም እንችላለን። ድርጅቶች ላይ በብዛት የእሳት አደጋ የሚከሰተው ማሽኖችን ኦፍ ሳናደርግ በመርሳት ነው። ነገር ግን ይህን ዲቫይስ የሚጠቀመው ከሆነ ከምሽቱ 2 ሰዓት ወይም 3 ሰዓት ደስ ያላቸውን ታይም ሞልተው በዛ ታይም እንዲጠፋ ካደረጉ እዛ ድርጅት ላይ ከምሽቱ 1 ሰዓት ወይም 2 ሰዓት በኋላ ያልጠፋ ምንም አይነት ማሽን አይኖርም ማለት ነው። መኖሪያ ቤቶች ውስጥ ደግሞ አምፖል፣ ቴሌቪዥን የሚበራበት የሚጠፋበት ሰዓት በእሱ አጀስት ማድረግ እንችላለን። ከዛ በተጨማሪ ስቶቭ ላይ የሆነ ምግብ ጥደን ለመብሰል 1-2 ሰዓት የሚቀረው ከሆነ ከ2 ሰዓት በኋላ አጥፋለን ብለን ማዘዝ እንችላለን ማለት ነው። የዘመናዊ ዓለም የቴክኖሎጂ ውጤቶች የሰው ልጅ የዕለት ዕለት እንቅስቃሴ ከድካምና ልፋት ለማላቀቅ ብዙ ርቀት ሄዷል። ተተኪው ትውልድ በዚህ የቴክኖሎጂ ዘርፍ አመርቂ ውጤት ለማስመዝገብ እየጣረ እንዳለና ከራስ አልፎ ለወገን የሚሆን ስራ መስራት እንደሚቻል እነዚህ ልጆች ትልቅ ማሳያ ናቸው። ህፃን ብሩክ ዳንኤልም ማየት የተሳናቸውን ሊያግዝ የሚችል መነጽር ሰርቶ አሳይቷል። 10 ዓመቴ ነው የሰራሁት። ስማርት ብሌንድ ግላስ ነው። ማየት የተሳናቸውን የሚመራ መነጽር ነው እና ማየት የተሳናቸው የመነጽር ለብሶ ከፊታቸው ኦብስታክል ሲያጋጥማቸው ከ30 ሴንቲሜትር እስከ 4 ሜትር ድረስ ባለ ዙሪያ ማንኛውም ኦብስታክል ሲያጋጥማቸው ማየት የተሳናቸው ከፊታቸው አላርም ይጠራላቸዋል። ከዛ በተጨማሪ በስልካችን ሊሆን ይችላል፣ በላፕቶፓችን የምንጠቀማቸውን ፊልሞች፣ ቪዲዮዎች፣ ሙዚቃዎች ሊሆን ይችላሉ። እነዚ ነገሮች በቮይስ ኮማንድ ይህኔን ክፈትለን ስናዘው በቮይስ ይከፍታል። ይህኔን ዝጋ ብለን ስናዘው በቮይስ መዝጋት ይችላል። በታዳጊ እድሜ ላይ መሰረት ያደረጉ የቴክኖሎጂ ውጤቶችን ይዞ የመጡት ታዳጊዎቹ ለወላጆች የልጆቻቸውን ውሎ የሚያሳይ የቴክኖሎጂ ውጤትንም ይዘዋል። ሊባን ስኩል ማኔጅመንት ሲስተም ነው የሰራ ነው። ሊባን ስኩል ማኔጅመንት ሲስተም ያው ከሌሎቹ ሞር ለየት የሚያደርገው ኮመን ማኔጅመንት ሲስተሞችን ቢኖሩ የኛ ዲጂታል አይዲዎችን አክሰስ ያደርጋል። በዛ ዲጂታል አይዲ መሰረት ልጆች የወላጆች የዕለት ውሏቸውን ማወቅ ይችላሉ ማለት ነው። ስንት ሰዓት እንደገቡ፣ ስንት ሰዓት እንደወጡ፣ እንዲሁም ደግሞ አብሰንት ከሆኑ እነዚህ ነገሮች በቀላሉ በዚህ ዲጂታል አይዲ መሰረት ያውቃሉ። ስማርት ዲቫይሶች አሉ የሰራ ናቸው። እነዛ ስማርት ዲቫይሶች ላይ እስካን በሚያደርጉበት ሰዓት ዳታው ይገባል ማለት ነው። ውስጡ የተለያዩ ማይክሮቺፕሶች አሉ። በነዛ አማካኝነት የትምህርት ቤቱ አድራሻ ነው ሁሉ ነገር እዚህ ላይ ይታተማል። በዛ አማካኝነት እስካን በሚያደርጉበት ሰዓት አክሰስ ያደርጋሉ ማለት ነው። ታዳጊዎቹ ሳይንስ ሙዚየም ይህን እድል በማመቻቸቱ ደስ እንደተሰኙም ተናግረዋል። የሰራነውን ስራ ሻይን ማድረግ መቻላችን በጣም ትልቅ ቫሉ ያለው የሰራነውን ስራ የምናሳይበት መድረክ ሲኖር ነው በደንብ ልንሰራ የምንችለው፣ ለቀጣይም ጠንክረን ልንሰራ የምንችለው። ከዛ በተጨማሪ ደግሞ የእኛ ታናሾች በቃ ምን እየተሰራ እንዳለ ወደፊት ደግሞ ምን መስራት እንደሚችሉ ማየት ይችላሉ። ለዛ በጣም ትልቅ ቫሉ አለው ብዬ አስባለሁ።